የሽግግር ፍትህ ስንል እንግዲህ አንዱ የፍትህ አይነት ነው። ነገር ግን አንዱ የፍትህ አይነት ቢሆንም የሽግግር ፍትህ ተግባራዊ የሚደረግበት የራሱ የሆነ አውድ አለው። ሀገራት የሽግግር ፍትህ ሁሉም ሀገሮች የሽግግር ፍትህን ተግባራዊ እንዲያደርጉ አይጠበቅም። መደበኛው የፍትህ ስርዓት አለ። ከመደበኛው የፍትህ ስርዓት ውጪ ወይም በመደበኛው የፍትህ ስርዓት መልስ የማያገኙ ጉዳዮች በሚያጋጥሙበት ጊዜ ተግባራዊ የሚደረግ የፍትህ አይነት ነው። ሰው የሽግግር ፍትህ ስንል በዋናነት ሀገራት በሚያጋጥሟቸው ቀውሶች፣ በተለይ ከሰላምና ጸጥታ ጋር በተያያዘ ከእርስ በርስ ጦርነት ጋር በተያያዘ ካለባቸው ችግር ለመውጣት የሚጠቀሙበት የፍትህ አይነት ነው ማለት ነው። በኢትዮጵያ ውስጥ እንግዲህ በተለያየ ጊዜ በኢትዮጵያ ያው እንደምናውቀው በርካታ የመንግስት የስርዓተ መንግስት ግንባታ ሲካሄድ ቆይቷል። እነዚህ መንግስታት በተለያየ ጊዜ በሚሰሯቸው ስራዎች የሚነሱ የተለያዩ ጉዳዮች አሉ። ከነዚህ ጉዳዮች መካከል አንዱ የሰብአዊ መብት ጥሰት ነው። ሌላው ደግሞ የእርስ በርስ ጦርነትም እንዲሁ በተለያየ ጊዜ ሲካሄድ የቆየ መሆኑ ይታወቃል። እነዚህ ነገሮች በየጊዜው እልባት አልተሰጣቸውም። በተለያየ መንገድ ለችግሮቹ እልባት ለመስጠት ጥረት ተደርጓል። ግን ኮምፕሬሄንሲቭ በተደራጀና በተቀናጀ መልኩ እልባት ስላልተሰጣቸው በየጊዜው የሚነሱ ችግሮች ሲንከባለሉ መጥተው አሁን ባለንበት ነባራዊ ሁኔታ እንደ መሰረታዊ ችግር ሊወሰዱ የሚችሉበት ደረጃ ላይ ደርሰዋል ማለት ነው። በየጊዜው እልባት ቢሰጣቸው ኖሮ እዚህ ደረጃ ላይ መድረስ የማይገባቸው ግን እንደተባለው አጥጋቢ በሆነ መንገድ ምላሽ ስላልተሰጣቸው እነዚህ በተለያየ ጊዜ የሚነሱ ችግሮች ሲንከባለሉ መጥተው አሁን ባለንበት ደረጃ ካለን የሕግ ስርዓት ወጣ ብለን ሌሎች ሀገራት የሚጠቀሙባቸውን የተለያዩ መንገዶችንም ተጠቅመን ይህንን ጉዳይ እልባት መስጠት ያስፈልጋል የሚል መግባባት ላይ እንድንደርስ የሚያስችሉ አሳማኝ ምክንያቶች አሉ ማለት ነው። በተለያየ ጊዜ የተካሄዱ የእርስ በርስ ጦርነቶች አሉ፣ የሰብአዊ መብት ጥሰቶች አሉ፣ ሌሎችም መሰል ጉዳዮች ስላሉ እነዚህ ሲወርዱ ሲዋረዱ ሲንከባለሉ መጥተው አሁን ባለንበት ሁኔታ የተለየ አካሄድ ተከትለን ሄደን የመጨረሻ እልባት ለመስጠት የሚያስችል ደረጃ ላይ ስለደረስን በኢትዮጵያ ውስጥ በአሁኑ ሰዓት የሽግግር ፍትህን ተግባራዊ ማድረግ አስፈላጊ ነው ብለን መውሰድ የምንችልበት ደረጃ ላይ ደርሰናል ማለት ነው። የሽግግር ፍትህ ሂደትን በተመለከተ መንግስት እነዚህን ጉዳዮች በደንብ አይቶ አጥንቶ የሽግግር ፍትህ ተግባራዊ ማድረግ ያስፈልጋል የሚል ውሳኔ ከሰጠበት ዕለት አንስቶ ይሄ አሳይመንት ወይም ይሄ ኃላፊነት ለፍትህ ሚኒስቴር ነው የተሰጠው። ፍትህ ሚኒስቴር ይህን አሳይመንት እንዴት ነው የምወጣው የሚለውን እንደዚሁ ካየ በኋላ የተለያዩ ሀገራት ልምድን በማየት በመቀመር እንዲሁም የሽግግር ፍትህ መሰረታዊ ባህሪው ምክንያቱም ይሄ ጉዳይ ቅድም እንዳልኩት መንግስታት የሽግግር ፍትህ የሚመስሉ የተለያዩ ተግባራትን በማከናወን አካውንታቢሊቲን አቃቢ ህግ በማቋቋም እንዲህ በተለያየ መንገድ እልባት ለመስጠት ሞክረዋል። ግን ውጤታማ አልሆነም። ቅድም እንዳልኩት አንዱ ውጤታማ ካልሆነባቸው ጉዳዮች መካከል የሽግግር ፍትህ በተሟላ መልኩ ተግባራዊ አልተደረገም። በተበጣጠሰ መልኩ ነው እንጂ በተሟላ መልኩ ተግባራዊ አልተደረገም። የተሟላ የህግ ማዕቀፍ ተዘርግቶለት የተሟላ ፖሊሲ ተዘጋጅቶ ተግባራዊ አልተደረገም ነው። ስለዚህ ፖሊሲዎችን ለማርቀቅና የሽግግር ፍትህን ተግባራዊ ለማድረግ እንዴት ነው መሄድ ያለብኝ፣ ይህንን ስራ እንዴት ነው መሰራት ያለበት የሚለው ሲታይ ከባህሪውም ቅድም እንዳልኩት የሽግግር ፍትህ ልክ እንደ ማንኛውም ፖሊሲ የአንድ ተቋም ባለሙያዎች አዘጋጅተውት በመንግስት ሄዶ ጸድቆ ተግባራዊ የሚደረግ ሳይሆን በአብዛኛው የህግ ተቀባይነት ያለው ሰነድ መሆን ይጠበቅበታል። ከዛ ውጭም ፕሮሰሱ በራሱ ማተር ያደርጋል። ህብረተሰቡ የተሳተፈበት መሆን አለበት። የኢትዮጵያን ነባራዊ ሁኔታ ያገናዘበ መሆን አለበት። በዋናነትም የሀገሪቷ ናሽናሊ ኦውንድ የሚደረግ ፕሮጀክት ነው። የተለያዩ የውጭ አካላት ኢንጌጅ የሚያደርጉበት እንደዚህ ሳይሆን የእነሱንም ኢንጌጅመንት በደንብ ገታ አርቆ እነሱንም በምን አግባብ ነው ኢንጌጅ ማድረግ የሚገባቸው የሚለውም በኮሚኒኬሽን ስትራቴጂ ለይቶ በዋናነት ግን በሀገር ባለሙያዎች የሀገርን ነባራዊ ሁኔታ የሀገርን አውድ ያገናዘበ ፖሊሲ መዘጋጀት ስላለበት ፍትህ ሚኒስቴር ምንድን ነው ያደረገው? ይህንን የሚያዘጋጅ ወርኪንግ ቲም ወይም የስራ ቡድን ነው ያቋቋመው። የስራ ቡድኑ ከአካዳሚያ ከተለያዩ ዩኒቨርሲቲዎች በዚህ ጉዳይ ላይ ጥናትና ምርምር ያደረጉ ፒኤችዲያቸውን የሰሩ ባለሙያዎችን
እንደዚሁ በፕራክቲስ ላይ ካሉ ወይም የጥብቅና ዘርፍ ላይ ከሚሰሩ ባለሙያዎች ከተለያዩ ተቋማትና ከመሳሰሉት የተውጣጣ ወደ 11 12 የሚደርስ አባላት ያለው የሽግግር ፍትህ ፖሊሲ አዘጋጅ አባላትን በማዋቀር ወደ ስራ እንዲገቡ ተደርጓል። የነዚህም ያሰራር ስርዓት በደንብ ተፈጅቶላቸዋል። መንግስት በዚህም በዛም ጣልቃ የሚገባባቸው ሳይሆን ራሳቸው ኢምፓወርድ ሆነው የራሳቸው ስትራቴጂ አዘጋጅተው በምን መልኩ ነው የሚሰራው፣ ኮንሳልቴሽን የቴት ሀገር ይካሄዳል የሚሉት የቴት ክልል ይካሄዳል፣ እነማን ይሳተፋሉ የሚሉትና መሰል ጉዳዮችን በስትራቴጂ ከለዩ በኋላ ወደ ስራ እንዲገቡ ነው የተደረገው። ጥናት ተደርጓል። ጥናቱን መነሻ በማድረግ የመወያ አሁን በሌላው የፖሊሲ ዝግጅት ሂደት ጥናት ከተዘጋጀ በኋላ በጥናቱ ላይ ውይይት ተደርጎ ወደ ፖሊሲ ዝግጅት ነው የሚሄደው። በዚህኛው ሂደት ግን ከጥናቱ ላይ የተጨመቀ ግሪን ፔፐር የምንለው ወይም የመወያ ሰነድ ፖሊሲው ላይ በኋላ ሲካተቱ የሚችሉ ጉዳዮች የትኞቹ ናቸው፣ የነዛ አድቫንቴጅ እና ዲስአድቫንቴጅ ወይም ጥቅምና ጉዳቱ የትኛው ነው የሚለውን ለመለየት በሚያስችል መልኩ በደንብ ከተዘጋጀ በኋላ በዛ ጉዳይ ላይ በርካታ ውይይቶች እንዲደረጉ ተደርጓል ማለት ነው። ጥናት ተሰርቷል። ከጥናቱ ላይ ተነስቶ የማወያ ሰነድ ወይም ግሪን ፔፐር የምንለው እንዲዘጋጅ ተደርጓል። ይህን ግሪን ፔፐር መነሻ አድርጎ በፌዴራልና በክልል በርካታ የሆኑ ውይይቶች ተደርገዋል። በክልል ደረጃ እንኳን ወደ 60 የሚደርሱ ውይይቶች ተካሂደዋል። በዚህ ውይይት ሂደት ውስጥ ይህንን ኮኦርዲኔት በማድረግ ተወያዮችን በመለየት በመመልመል ቅድም እንዳልነው በተቻለ መጠን ሂደቱ ከመንግስት መዋቅር ነፃ እንዲሆን የመንግስት አካላት በአንድ የሚሆን በተለያየ መንገድ የሚገቡበት ሳይሆን በተቻለ መጠን ነፃ እና ገለልተኛ በሆነ ቡድን እንዲሰራ ስላደረገ በዛ መልኩ አቅጣጫ ስለተሰጠ የስራ ቡድኑ በተለያየ ክልል በሚንቀሳቀስበት ጊዜ ከመንግስት መዋቅር ጋር በመሆን ብቻ ሳይሆን በራሱ ነው ሲንቀሳቀስ የነበረው። በዚህ ጉዳይ ላይ የሚያግዙትን ከዩኒቨርሲቲ አስተማሪዎች በውይይት በሚደረግበት አካባቢ ያሉ የዩኒቨርሲቲ አስተማሪዎችን በመመልመል እነዚህ የዩኒቨርሲቲ አስተማሪዎች ስልጠና በመስጠት እዛ አካባቢ ያለው ማህበረሰብ እዚህ ጉዳይ ላይ እንዲሳተፍ መረጣ በማድረግ ለምሳሌ በአብዛኛው የተጎጂዎች ቡድን የምንለው አለ፣ የሴቶች ቡድን የምንለው አለ፣ የወንድ ተጎጂ ቡድን፣ የሴት ተጎጂ ቡድን፣ ማህበረሰቡን የሚወክል ቡድን አለ። ሰው የመንግስት መዋቅር ሳይሆን ውይይቱም ላይ እንዲሳተፍ የተደረገው ማህበረሰቡ፣ ምክንያቱም ማህበረሰቡ መሳተፍ አለበት ብለን ስላለን የማህበረሰቡ ተወካይ እንዲሳተፉ ስለሆነ የተሰጠው እነዚህም በመመልመል እንዲሳተፉ በማድረግ ሂደቱ ላይ የቡድን አወያይ በመሆንና በመሳሰሉት የዩኒቨርሲቲ አስተማሪዎች እንዲሳተፉ በማድረግ ቡድኑ በክልል ደረጃ ወደ 60 የሚደርሱ ከዛ በኋላ ደግሞ ልዩ ባህሪ ያላቸው ውይይቶች ወደ 20 የሚደርሱ በፌዴራል ደረጃ እንዲካሄዱ ተደርጓልና በአጠቃላይ ወደ 60 የሚደርሱ መድረኮች ተካሂደዋል። በዚህ ደረጃ በሀገር አቀፍ ደረጃ እስካሁን በምናውቀው የፖሊሲ አወጣጥ ሂደት አልተደረገም። ሁለተኛ ሂደቱም በገለልተኛ የስራ ቡድን ነው የተመራው። እሱ ብቻ ሳይሆን ቅድም እንዳልኩት የኤክስፐርትስ ቡድንም በዚህ ጉዳይ ላይ ዲቴይል ሆነ አስተያየት እንዲሳተፉ በዚህ ጉዳይ ላይ በዓለም አቀፍ ደረጃ በጣም የታወቁ ዓለም አቀፍ ባለሙያዎች ጭምር ወደ ኢትዮጵያ እንዲመጡና ከዚህ የስራ ቡድን ጋር እንዲወያዩ ተደርጓል። በሀገራችንም ያሉ ባለሙያዎችም በዚህ ጉዳይ ላይ ተሳትፏል። የሲቪል ማህበረሰብ ድርጅቶች በተደጋጋሚ እንዲወያዩ እንዲሳተፉ ተደርጓል እና ሌሎችም ዓለም አቀፍ ድርጅቶችም እንዲሳተፉ ተደርጎ ውይይቱ ተጠናቋል። ውይይቱ ከተጠናቀቀ በኋላ የውይይቱ ማጠቃለያ ሪፖርትም ተሰርቷል። ከውይይቱ ላይ ተነስተን በቀጥታ ወደ ሪፖርት ማዘጋጀት አልሄድንም። ውይይቱን መሰረት አድርጎ ሪፖርት እንዲዘጋጅ ተደርጓል። ወደ 300 ገጽ ያለው ሪፖርት ሪፖርቱ ከተዘጋጀ በኋላ ለህዝብም ይፋ እንዲደረግ ተደርጓል። ሶ ሪፖርቱን መነሻ በማድረግ አሁንም የስራ ቡድኑ ፖሊሲ የማዘጋጀት ስራ ነው የሰራው ማለት ነው። ፖሊሲ የማዘጋጀት ስራ ከሰራ በኋላ ፖሊሲውን አዘጋጅቶ ለፍትህ ሚኒስቴር እንዲያስረክብ ነው የተደረገው። በፍትህ ሚኒስቴር ከተረከበ በኋላ የሚመለከታቸውን አካላት ወደ 4 የሚደርሱ የቫሊዴሽን ወርክሾፕ እንዲካሄዱ ከተደረገ በኋላ የመጨረሻ ቨርዥን ተሰርቶ ለሚኒስትሮች ምክር ቤት ተልኳል። ሰው ሂደቱ የነበረው አጠቃላይ ይህንን ይመስላል ማለት ነው። ከሌሎቹ ፖሊሲዎች ለየት የሚልበት ባህሪ አለ። አንዱ ናሽናሊ ኦውንድ የሚደረግ እንትን ነው። ልክ ነው፣ የሀገራት ልምድ ይጠቅማል። እነ ደቡብ አፍሪካ በአፓርታይድ የነበረውን ችግር በዚህ መልኩ ነው የቀረፉት። እነ ሩዋንዳ የሁቱና ቱትሲ ያ ችግር ከተከሰተ በኋላ በዚህ ሂደት ነው የቀረፉት።
እነ ሴራሊዮን በነበረባቸው የእርስ በርስ ጦርነት ከዛ ችግር ለመውጣት በዚህ በሽግግር ፍትህ ሂደት ነው የቀረቡት። ሌሎች ሀገሮችም ኬንያን ጨምሮ ጎረቤት ሀገራችን በርካታ የዓለማችን ሀገሮች ይህንን ተግባራዊ አድርገዋል። ብዙ ልምድ አለ በዓለም አቀፍ ደረጃ ማለት ነው። ለማየትም ተሞክሯል። ቅድም እንዳልኩት ባለሙያዎቹም እዚህ ጉዳይ ላይ ጥናትና ምርምር ያደረጉ በፒኤችዲ ደረጃ ጭምር ጥናትና ምርምር ያደረጉ ሰዎች ናቸው። በዋናነት ግን የሽግግር ፍትህ የውጭ ሀገራትን ልምድ ይዘን የምናረቀው ሳይሆን የሀገራችን ነባራዊ ሁኔታ ከግምት ውስጥ ያስገባ ሰነድ ነው መሆን ያለበት። ናሽናሊ ኦውንድ የሚደረግና አውዱ ራሱ የኢትዮጵያን ነባራዊ ሁኔታ ያገናዘበ ነው መሆን የሚገባው ነው። በተቻለ መጠን የሀገራችንን የዓለማንም ጣልቃ ገብነት እኛው ተግባራዊ የምናደርገው የእኛኑ ነባራዊ ሁኔታ ታሳቢ ያደረገ የሽግግር ፍትህ ፖሊሲ ነው ለማዘጋጀት ጥረት የተደረገው። ግን የሀገራት ልምድ ለመውሰድ ተሞክሯል። የሀገራት ልምድ ሲወሰድ ግን እሱን ኮፒ ፔስት ለማድረግ ሳይሆን በተለይ ከሽግግር ፍትህ የተለየ ባህሪ አንጻር የኢትዮጵያ ነባራዊ ሁኔታ ያገናዘበ፣ ኢትዮጵያ የብሔር ብሔረሰቦች ሀገር ነች፣ ኢትዮጵያ ፌዴራላዊ ሲስተም ያላት ነች፣ የፌዴራል ገቨርንመንቱ የፌዴራል መንግስት የክልል መንግስት ሚናው በደንብ መታየት አለበት። ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ምንድን ናቸው? የእነዚህ የብሔር ብሔረሰቦች ባህላዊ ስርዓቶች አላቸው፣ በጣም የዳበሩ። እነሱ ምንድን ነው ሚናቸው የሚለውንም በደንብ ለመለየት ተሞክሮ እያንዳንዱ ክልል ላይ ምን አይነት ባህላዊ ስርዓት አለ፣ ያ ባህላዊ ስርዓት በዚህ ሂደት ውስጥ ምንድን ነው የሚኖረው ሚና፣ የክልሎች ሚና በዚህ ሂደት ውስጥ ምን መሆን አለበት፣ የፌዴራሉ ሚና ምን መሆን አለበት፣ ክልልና ፌዴራል እንዴት ይገናኛሉ፣ የሀገር ሽማግሌዎች ምን አይነት ሚና ሊጫወቱ ይገባል የሚሉትና መሰል ጉዳዮች በዚህ የሽግግር ፍትህ ፖሊሲ ውስጥ በአግባቡ እንዲካተቱ ተደርጓልና የዓለም አቀፍ ልምድ መውሰድ እንደተጠበቀ ሆኖ ግን ኢትዮጵያን የሚመስል ለኢትዮጵያን የሚመጥን የሽግግር ፍትህ ፖሊሲ ነው የተዘጋጀው ማለት ነው። በሽግግር ፍትህ ፖሊሲ ውስጥ የተመለከተው የተጠያቂነት ጉዳይ ነው። ተጠያቂነት መስፈን አለበት። በጣም ግሬቭ የሆነ ትላልቅ የወንጀል ድርጊቶችን የፈጸሙ አካላት፣ ተሳትፏቸው በጣም ጉልህ የነበሩ አካላት የተጠያቂነት ስርዓት መረጋገጥ እንዳለበት ማህበረሰቡ አንስቷል። ሶ አንዱ የተጠያቂነት ስርዓት ነው። ስለዚህ በወንጀል ተጠያቂነት ስርዓት ውስጥ የሚያልፉ አካላት አሉ ማለት ነው። የወንጀል ተጠያቂነት ስርዓት አንዱ ነው። ሁለተኛው የምህረት ጉዳይ ነው። ምህረት በሽግግር ፍትህ ፖሊሲ ውስጥ ከተካተቱ ሁለተኛው ጉዳይ አንዱ ምህረት ነው። ሶ በተጠያቂነት ስርዓት ውስጥ የሚያልፍ አካል ካለና ሁሉንም በዚህ ሂደት ውስጥ ማሳለፍ ስለማንችል የምህረት ስርዓት መዘርጋት አለብን። ብዙ ሀገሮች ውጤታማ ሆነውበታል። ጥፋቱን ካመነ ለመካስ ፈቃደኛ ከሆነ ባደረገው ነገር ከተጸጸተና በመሳሰሉ ምክንያቶች ምህረት የሚሰጥበትን ስርዓት ለማንትን ለማድረግ ተሞክረዋል ነው። የምህረት ስርዓት ሌላኛው ነው። ሌላኛው የማካካሻ ስርዓት የምንለው ነው። የማካካሻ ስርዓት ዜጎች ማህበረሰቡ የደረሰበትን በደል እውቅና ከመስጠት ጀምሮ አቅም በፈቀደ መጠን ሌሎች የካሳ ስርዓቶችም እንዲኖር ነው የፖሊሲው የሚያስቀምጠው ማለት ነው። ስለዚህ እውቅና መስጠት ሊሆን ይችላል፣ ሀውልት ማቆም ሊሆን ይችላል፣ ሌሎች የተፈናቀሉ ካሉ ወደ ቦታቸው ይቅርታ ጠይቆ መመለስ ሊሆን ይችላል። እነዚህና መሰል ጉዳዮች የማካካሻ ስርዓት ነው። የማካካሻ ስርዓት እንግዲህ የካሳ ስርዓት አይደለም። ካሳ ከሆነ አክቹዋሊ ያጣውን ነገር መክፈል ነው። እሱ አይደለም። እሱ ፖሲብል ሊሆን አይችልም፣ ተጨባጭ ሊሆን አይችልም። በሌሎች ሀገሮችም ይሄ ተግባራዊ አልተደረገም ማለት ነው። የማካካሻ ስርዓት ግን ቅድም እንዳልኩት ብዙ ክልሎች ላይ በነበረው ውይይትም ማህበረሰቡ ስለ የነበረ ማካካሻ ስርዓት ላይ መንግስትማ ይህን ሁሉ ችሎ ከየት እንትን ያደርጋል? እኛ ይቅርታ ከጠየቀን፣ የበደለን አካል ከታወቀልን፣ የበደለን አካል ይቅርታ ከጠየቀን፣ ሰላማችን ከተረጋገጠ፣ ወደ ነበርንበት ቦታ ወደ ተፈናቀልንበት ቦታ እንድንመለስ ከተደረገ ለእኛ በቂ ነው የሚል ነው እና እነዚህና መሰል ጉዳዮችን ከግምት ውስጥ ያስገባ የማካካሻ ስርዓትም እንዲሁ በዚህ ፖሊሲ ውስጥ የተቀመጠ ነው። ሌላኛው ማሻሻያ የተቋማት ማሻሻያ ስርዓትም በዚህ ውስጥ የሚታይ ነው። ለእርስ በርስ ግጭት፣ ለእርስ በርስ ጦርነት፣ ለሰብአዊ መብት ጥሰት እና ለመሳሰሉት በአንድም ይሁን በተለያየ መንገድ እጃቸው ያለበት አካላት፣ እጃቸው ያለበት ተቋማት እንዲሁም ይህንን ነገር ማቆም ሲገባቸው፣ ኃላፊነታቸው መወጣት ሲገባቸው ኃላፊነታቸውን ያልተወጡ አካላት ከጊዜ ወደ ጊዜ በሚደረጉ አጠቃላይ የማሻሻያ ስርዓት ውስጥ ዝም ብሎ መቀጠል የለባቸውም እና እነሱም አንድ ነገር ሊባሉ ይገባል የሚል ማህበረሰቡ ያነሳው ጥያቄ አለ። ስለዚህ የማሻሻያ ስርዓት፣ የተቋማዊ ማሻሻያ ስርዓት፣ የአመራርና የባለሙያ ልየታ ስርዓትም በዚህ የሽግግር ፍትህ ሂደት ውስጥ እንደዚሁ የሚታይ ነው ማለት ነው። የሚታይ ነው፣ የሚስተናገድ ነው። በዚህ የሽግግር ፍትህ ሂደት ውስጥ
የባህላዊ ስርዓቶች ሚና ምን መሆን አለበት የሚለው በፖሊሲ በግልጽ ተመልክቷል። ኢትዮጵያ የብሔር ብሔረሰቦች ሀገር ነች። እነዚህ ብሔሮች ብሔረሰቦች በርካታ የሆነ የራሳቸው የሆነ አለመግባባቶችን፣ ችግሮችን የሚፈቱበት መንገድ አላቸው። እነዚህ መንገዶች ከመደበኛ ፍትህ ስርዓት ጋር ከሽግግር ፍትህ ስርዓት ጋር በተቀናጀ መልኩ ተግባራዊ የሚደረጉበትና ለዚህ የሽግግር ፍትህ ትግበራ የራሳቸው ሚና የሚጫወቱበት መንገድ ማመቻቸት አስፈላጊ ስለሆነ እነሱም እንዲሁ ግልጽ የሆነ ዳይሬክሽን የተቀመጠበት ነው። በፖሊሲው ፖሊሲው እልባት የሰጠበት ጉዳይ ነው። የክልልና የፌዴራል መንግስታት ግንኙነት፣ የክልሎች ሚና፣ የፌዴራል መንግስት ሚና በዚህ ሂደት ውስጥ ምን መሆን አለበት የሚለውም እንዲሁ በዚህ የሽግግር ፍትህ ሂደት ውስጥ በደንብ የታየና ከበር የተሰጠው ነው። ተጠያቂነትን በተመለከተ ከመቼ ጀምሮ ተጠያቂነት መረጋገጥ ያለበት ዓመተ ምሕረቱን ያነሳ አንዱ የወንጀል ህጉ እና ሌሎች ህጎችም የሚያስቀምጡት የጊዜ ገደብ አለ። አንድን ሰው ወደኋላ ተመለሰ በወንጀል ለመጠየቅ፣ ሁለተኛ ሰነድ፣ ምስክር፣ ምናምን ማስረጃ የምታገኝበትን ጊዜ ከግምት ውስጥ ያስገባ የጊዜ ገደብ ማስቀመጥ ስለሚያስፈልግ ለወንጀል ተጠያቂነት ከ1987 ጀምሮ እንዲቀመጥ ተደርጓል። ለሌሎች ጉዳዮች ለይቅርታ፣ ለምህረት፣ ለማካካሻ ስርዓትና ለመሳሰሉት ግን ወደኋላ ተመልሶ ተግባራዊ ሊደረግ ይችላል። ግን ማስረጃ እስከተገኘበት ድረስ ማስረጃ ማግኘት እስከሚቻልበት ጊዜ ድረስ ወደኋላ ተመልሶም ተግባራዊ ሊደረግ የሚችል መሆኑን የተቀመጠበት ሁኔታ አለና ኤለመንቶቹ እነዚህ ናቸው የተካተቱበት። ዓመተ ምሕረቱን ጊዜውን በተመለከተም አሁን ባልኩት መልኩ ነው የተቀመጠው ማለት ነው። ያው የሽግግር ፍትህ እንግዲህ ሄዶ ሄዶ ያመጣል ብለን የምናስበው በሀገሪቷ ሰላምና መረጋጋትን ማምጣት ነው። ተበድያለሁ ሲል የነበረ ማህበረሰብ ተክሻለሁ የሚል ስሜት ይዞ ከእህትና ወንድሙ ጋር ከሌሎች ብሔር ብሔረሰቦች ጋር በጋራ የሚኖርባትን ኢትዮጵያን መፍጠር ነው። የተጠያቂነት ስርዓትን በማረጋገጥ በማህበረሰቡ ላይ ከፍተኛ የሆነ ወንጀል ሲፈጽሙ የነበሩ አካላት ካሉ በምርመራ ሂደት አጣርቶ እነሱንም ተጠያቂነት ስርዓት ማረጋገጥ ነው። ተጠያቂነት ስርዓት ስታረጋግጥ በዛው አግባብ የተበደለ አካል እርካታ እንዲያገኝ ማድረግ ነው። የማካካሻ ስርዓትን ተግባራዊ በማድረግ የተፈናቀለው ወደ ቦታው እንዲመለስ፣ ተበድያለሁ የሚል ስሜት የያዘው አካል ተክሻለሁ የሚል ስሜት እንዲይዝ በማድረግ በድያለሁ የሚል ስሜት የያዘው አካልም ይቅርታ ይደረግልኝ፣ አጥፍቻለሁ፣ ተጸጽቻለሁ፣ በዚህ በዚህ መልኩ እክሳለሁ የሚል ሀሳብ ይዞ ወደዛ ስርዓት እንዲገባ በማድረግና በመተማመንና በመፈቃቀር ላይ የተመሰረተ ሰላም ያለበት ኢትዮጵያን መፍጠር እንዲሁም አሉታዊ አዎንታዊ ሰላምን ማረጋገጥ የዚህ የሽግግር ፍትህ ዋና አላማው ነው የሚሆነው ማለት ነው። የሽግግር ፍትህ ተግባራዊ የሚደረገው ሰላም ሲሆን ብቻ ነው? ሽግግር ከተደረገ በኋላ ነው ወይስ በግጭት አውድ ውስጥም ተግባራዊ ይደረጋል የሚል ብዙ መከራከሪያ እንትኖች ይነሳሉ። እኛ ፕላን ያደረግነውና ከመጀመሪያውም ጀምሮ ይህን ስራ የሰራ ነው የሽግግር ፍትህ በግጭት አውድ ውስጥም ሆኖ ተግባራዊ በማድረግ አሁን ያለውንም ችግር ለመፍታት እንደ አንድ መሳሪያ እንጠቀምበታለን ነው። እንደ አንድ መሳሪያ ሰላም በሆኑ አካባቢዎች ስራ ይጀምራል። ግን እነዚህ ሁከትና ብጥብጥ ግጭት ያለባቸው አካባቢም በዚሁ የሽግግር ፍትህ ማዕቀፍ ውስጥ እንዲገቡ በማድረግ የሽግግር ፍትህ አካሉ ሆነው በዛ ውስጥ እልባት ያገኛል የሚል ሀሳብ ስላለን ግጭቶቹንም አሁን ያሉትንም የባለፉትንም የመጨረሻ እልባት ለመስጠት ጥቅም ላይ ይውላል ብለን ነው የምናስበው ማለት ነው። በተለይ ቅድም ካልኩት ከይቅርታ ከተጠያቂነትና ከመሳሰሉት ጋር በተያያዘ ያለውን በዛ መልኩ ነው። ሌሎች ቀሪ ስራዎች ደግሞ ቅድም እንዳልኩት ቀሪ ቀጣይ ስራ የሚፈልጉት በሀገራዊ ምክክር ኮሚሽን በኩል የሚሰሩ ስራዎች አሉ። በዛም ውስጥ እልባት የሚያገኙ ጉዳዮች ይኖራሉ። ይሄኛው ግን ያለፉ ጉዳዮች ላይ መሰረት አድርጎ ተግባራዊ የሚደረግ ነው። የሀገራዊ ምክክር ኮሚሽኑ ደግሞ የቀጣይ ዕጣ ፈንታችንን የሚተልም ነው። የራሱ የሆነ ልዩነት አለው። በዚሁ አግባብ በግጭት አውድ ውስጥም ተግባራዊ አድርገን የግጭት እንትኑንም ለመፍታት የምንጠቀምበት መሳሪያ መሆኑን ግምት ውስጥ ማስገባት ያስፈልጋል። የሽግግር ፍትህ ፖሊሲ ተግባራዊ በሚደረግበት ጊዜ ማህበረሰቡ ተባባሪ መሆን አለበት። ላለው ችግር መፍትሄ ለማምጣት ተግባራዊ የሚደረግ መሆኑን ማረጋገጥ አለበት። በቀጣይ የሚቋቋሙ በርካታ ተቋማት አሉ። እነሱን እገልጻለሁ። እነዚህ ተቋማት ወደ ክልል፣ ወደ ታች፣ ወደ ማህበረሰብ ውስጥ ወርደው ነው ይህንን ስራ የሚሰሩት ማለት ነው። ይህንን ስራ በሚሰሩበት ጊዜ ማህበረሰቡ ከእነዚህ አካላት ጋር የሽግግር ፍትህን ተግባራዊ ለማድረግ ስልጣን ከተሰጣቸው አካላት ጋር በጋራ በቅንጅት በመስራት
ያገራችንን ችግር ለአንዴና ለመጨረሻ ጊዜ እልባት ለመስጠት በሚደረገው ሂደት ውስጥ ንቁ ተሳታፊ መሆን አለበት አንደኛው ማለት ነው። ሁለተኛ የሽግግር ፍትህን ተግባራዊ ለማድረግ በቀጣይ የሚቋቋሙ ተቋማት አሉ። የእርቀ ሰላም ኮሚሽን አንዱ ነው። የእውነት ማፈላለግና እርቀ ሰላም ኮሚሽን በቀጣይ በአዋጅ ይቋቋማል። እሱ የልዩ አቃቢ ህግ በአዋጅ ይቋቋማል። ተቋማትን የሚያጠራ የተቋማትና ባለሙያዎች ማጥራትን የሚመለከት ተቋም እንዲሁ በአዋጅ ይቋቋማል። ጉዳዮችን የሚዳኝና የሚያይ በከፍተኛ ፍርድ ቤት ስር ችሎት ይቋቋማል። ስለዚህ እነዚህ አካላት በማቋቋም ሂደት ውስጥ ፍትህ ሚኒስቴር ኃላፊነት ተሰጥቶት በርካታ ተግባራትን እየሰራ ነው። ከነዚህ ተግባራት መካከል አንዱ እነዚህ ስራዎች በአጠቃላይ እንደ ሀገር የሽግግር ፍትህ ፖሊሲው እንዴት ነው ተግባራዊ የሚደረገው የሚለውን የሚቃኝ እሱን የሚመለከት ሮድማፕ ወይም ፍኖተ ካርታ እየተዘጋጀ ነው። በአሁኑ ሰዓት ኮሚቴ ተቋቁሞ እየተዘጋጀ ነው። ከዚህ ሮድማፕ ላይ በመነሳት በቀጣይ እነዚህ አዋጆች እናዘጋጃለን፣ የወንጀል ህጎችን እንከልሳለን፣ የተወሰኑ መታየት በአዲስ መልክ መውጣት ያለባቸው ህጎች አሉ፣ እነሱን እናወጣለን። አገር አቀፍ የንቅናቄ መድረክ በዚህ ጉዳይ ላይ ግንዛቤ መፍጠር ስራ የመስራት ስራ ይከናወናል። እሱን መሰረት አድርጎ የሚቋቋሙ የተለያዩ መዋቅሮች አሉ ቅድም እንዳልኩት። ስለዚህ እነዚህን የመንግስት ተቋማትም ማህበረሰቡም መደገፍ አለበት ማለት ነው። የሲቪል ማህበረሰብ ድርጅቶች፣ ዓለም አቀፍ ድርጅቶች፣ የዓለም አቀፍ መንግስታት ይህን ሂደት ፖዘቲቭሊ አይተውት መደገፍ አለባቸው። ስለዚህ ሚዲያ አካላትም እንዲሁ ይህን ነገር ፖዘቲቭሊ አይተውት በሀገራችን በቀጣይ ሊያመጣ የሚችለውን አዎንታዊ ሰላምና አጠቃላይ ነባራዊ ሁኔታ ከግምት ውስጥ አስገብተው ተባባሪ መሆን አለባቸው እና ሁሉም ይህንን ሽግግር ፍትህ ተግባራዊ በማድረግ ሂደት ውስጥ የየበኩሉን ሚና መጫወት አለበት። መንግስት፣ መንግስታዊ ያልሆኑ ተቋማት፣ የሚዲያ አካል፣ ዓለም አቀፍ ድርጅቶች፣ የተለያዩ ዓለም አቀፍ ሀገራትና የመሳሰሉት በዚህ ሂደት ውስጥ የበኩላቸውን አስተዋጽኦ ማድረግ ይኖርባቸዋል።